ተነስተልን ወደ ሪፖርተር ተከታታዩ ዜናዎቻችን ምስጋና ፈንታው አቀርብላችኋለሁ። በቅድሚያም አርዕስቶቹን። ድንበር ላይ ያሉ የኤርትራ ወታደሮች መቼ እንደሚወጡና ስለብዛታቸው መረጃ የለኝም ሲል የውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት ገለጸ። መንግሥት በምርጫ ዙሪያ በመቶ ሺህ የሚቆጠር ካድሬ ማሠልጠኑን ጠቅላይ ሚኒስትሩ ተናገሩ። የፖለቲካ ፓርቲዎች እንደ አዲስ የተጣለው ኮቪድ-19 ገደብ ለምርጫ ዝግጅታችን ስጋት ጥሎብናል አሉ። በስምንት ወራት ውስጥ 2.2 ቢሊዮን ብር ግምት ያላቸው የኮንትሮባንድ እቃዎች መያዛቸው ተገለጸ። ውድ የሪፖርተር ቲቪ ተከታታዮች፣ አሁን ደግሞ ወደ ዝርዝሩ አልፋለሁ። ድንበር ላይ ያሉ የኤርትራ ወታደሮች መቼ እንደሚወጡና ስለ ብዛታቸው መረጃ የለኝም ሲል የውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት ገለጸ። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት ማክሰኞ መጋቢት 14 ለህዝብ ተወካዮች ምክር ቤት አባላት ትግራይ ክልል ገብተዋል የተባሉት የኤርትራ ወታደሮች በአስቸኳይ እንደሚወጡ የተናገሩ ቢሆንም የውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት በድንበር አካባቢ ይገኛሉ የተባሉት ወታደሮች ብዛታቸው ምን ያህል እንደሆነና መቼ እንደሚወጡ መረጃ የለኝም ብለዋል። የኢትዮጵያ መንግስት በትግራይ ክልል የህግ ማስከበር ዘመቻ መጀመሩን ተከትሎ የኤርትራ ወታደሮች በአንዳንድ የክልሉ ከተሞች ሲንቀሳቀሱ እንደነበርና ከፍተኛ የሆነ የሰብአዊ መብት ጥሰት እንደፈጸሙ በተለያዩ አካላት ሲገለጽ ቆይተዋል። ይሁን እንጂ የኤርትራ ወታደሮች በትግራይ ክልል ገብተዋል መባሉን የኢትዮጵያ መንግስት ሲያስተባብል ቢቆይም ባለፈው ሳምንት ከህዝብ ተወካዮች ምክር ቤት አባላት ጋር ቆይታ የነበራቸው ጠቅላይ ሚኒስትሩ በጉዳዩ ላይ ማብራሪያ ሰጥተዋል። በዚህም በክልሉ የኤርትራ ወታደሮች ገብተዋል መባሉን ሲያብራሩ ወታደሮቹ ወደ ኢትዮጵያ ድንበር የተንቀሳቀሱበት አንድም የህወሓት ኃይሎች ወደ አስመራ ሮኬት በመተኮሳቸውና ለ20 ዓመታት ድንበሩ ላይ የነበሩ የኢትዮጵያ ወታደሮች ለህግ ማስከበር ዘመቻ ወደ መሀል የክልሉ ከተሞች በመግባታቸው የኤርትራ ወታደሮች የድንበር አካባቢ በመጠጋት ራሳቸውን ለመጠበቅ ያደረጉት የድንበር ላይ እንቅስቃሴ እንደሆነ ተናግረዋል። ከዚህ በኋላ ባለፈው ሳምንት በአስመራ የሁለት ቀን ጉብኝት የነበራቸው ጠቅላይ ሚኒስትሩ ከፕሬዚደንት ኢሳያስ አፈወርቂ ጋር ከተወያዩ በኋላ የኤርትራ ወታደሮች ከትግራይ ክልል በፍጥነት እንደሚወጡ ስምምነት ላይ መድረሳቸውን ተናግረው ነበር። ይሁን እንጂ በሳምንታዊ ጋዜጣዊ መግለጫቸው ከጋዜጠኞች ጋር ቆይታ ያደረጉት የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ ወታደሮቹ መቼ ለቀው እንደሚወጡ መረጃ የለኝም ብለዋል። የአገሪቱ የመንግስት የስራ አስፈጻሚ ሆነ የውጭ ግንኙነት የበላይ ኃላፊ ጠቅላይ ሚኒስትሩ በመሆናቸው ጠቅላይ ሚኒስትሩ የሚሉት ነገር ትክክል ነው በማለት መልስ ሰጥተዋል። በዚህም ስለ ጉዳዩ ግልጽ ማብራሪያ ለመስጠት የተቆጠቡት ቃል አቀባዩ አሁን መረጃ የለኝም፣ ሌላ ጊዜ ስንገናኝ የምንነጋገርበት ይሆናል ብለዋል። በውጭ ጉዳይ ሚኒስቴር በኩል ስለ ወታደሮቹ መግባት በተደጋጋሚ እንዳልገቡ ሲነገር የቆየውን ጉዳይ በሚመለከት እንዲያብራሩ ከጋዜጠኞች ለቀረበላቸው ጥያቄ የመንግስት አቋም ነው በማለት መልስ ሰጥተዋል። በኢትዮጵያና በኤርትራ መሀል ያለው ግንኙነት ተቋማዊ የመሆን ጉዳይ የጠቅላይ ሚኒስትሩ የሰሞኑ የኤርትራ ጉብኝት የኤርትራ ወታደሮች ወደ ኢትዮጵያ ድንበር ዘልቀው የመግባት ጉዳይና አግባብነቱ እንዲሁም የሉዓላዊነት ጥያቄን ጨምሮ ከጋዜጠኞች በርካታ ጥያቄዎች የቀረቡላቸው ቢሆንም ቃል አቀባዩ ምላሽ አልሰጡም። ዘገባው የሲሳይ ሳህሉ ነው። መንግስት በምርጫ ዙሪያ በመቶ ሺህ የሚቆጠር ካድሬ ማሠልጠኑን ጠቅላይ ሚኒስትሩ ተናገሩ። መንግስት በምርጫ ዙሪያ በመቶ ሺህ የሚቆጠር ካድሬ እስካለፈው እሁድ ድረስ ማሠልጠኑን ትላንት በተካሄደው የአዲስ ወግ ውይይት ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ተናግረው ዘንድሮ ይካሄዳል ተብሎ በሚጠበቀው ሀገራዊ ምርጫ ፓርቲያቸው ብልጽግና ከተሸነፈ ስልጣን ለማስረከብ ዝግጁ መሆኑን አስታውቀዋል። ከዚህ ባለፈ እንደ ምርጫ 97 የምርጫ ኮሮጆ በመስረቅ የሚፈጠር ቀውስ እንደማይኖር እንዲያውም እሳቸው የሚያስፈራቸው ቅጥረኞች ወይም የተገዙ ሰዎች ራሳቸውን ከህዝብ ጋር አመሳስለው በአንዳንድ ቦታዎች መራጭንና አስመራጭን በማጥቃት ጥፋት እንዳያስከትሉ እንደሆነ ተናግረዋል። አሁን ችግር የሚያጋጥመው ኮሮጆ በመሰረቁ ብቻ ሳይሆን ወጥቶ ለመምረጥ ዜጎች የደህንነት ስሜት እንዳይሰማቸው ለማድረግ የሚፈልጉ የተገዙ በሽፍትነት የሚሰሩ ዘር እየመረጡ የሚገድሉ የኢትዮጵያን አንድነትና ህልውና የማይፈልጉ ኃይሎች መኖራቸው እንደሆነ ጠቁመዋል። መጪው ምርጫ እድልና ችግሮችን ይዟል በማለት ሁለቱም ተገንዝበው ለመምረጥ የሚነሳና የሚመርጠውን አካል ህጋዊነት ያረጋገጠ ማህበረሰብ እንዲፈጠር ውይይቶች እንደሚያስፈልጉም አሳስበዋል። የፖለቲካ ፓርቲዎች እንደ አዲስ የተጣለ ኮቪድ-19 ገደብ ለምርጫ ዝግጅታችን ስጋት ጥሎብናል አሉ። ከሰኞ መጋቢት 20 2013 ዓ.ም ጀምሮ በመላው ኢትዮጵያ ተግባራዊ እንዲሆን የተደነገገው የኮቪድ-19 ወረርሽኝ መመሪያ የፖለቲካ ፓርቲዎች የምርጫ ዝግጁነት በእጅጉ እንደሚያውክ የተለያዩ ፓርቲዎች ተወካዮች ገልጸዋል። የፌዴራል ጠቅላይ አቃቢ ህግና የጤና ጥበቃ ሚኒስቴር በጋራ በመሆን ቅዳሜ መጋቢት 18 በሰጡት መግለጫ መመሪያውን ተግባራዊ አድርገው ባልተገኙ አካላት ላይ እስከ 3 ዓመት የሚደርስ ጽኑ እስራትና ሌሎች ቅጣቶችን እንደሚያስቀጣ አስታውቀዋል። ከፖለቲካ ፓርቲዎች ጋር የሚገናኘውና በዋነኝነት የምርጫ ስራን እንደሚያውክባቸውና ስራቸውን እንደሚያስተጓጉል የተጠቀሰው መመሪያ ስብሰባን በተመለከተ ተገቢውን ቅድመ ጥንቃቄ በማድረግ የተሰብሳቢዎች ቁጥር 50 ሰዎች ብቻ እንዲሆኑ የሚወሰን ሲሆን ይህንን ጉዳይ አስመልክቶ በሪፖርተር በምርጫ እንቅስቃሴ ላይ ምን አይነት ተጽዕኖ ይፈጥራል በማለት ጥያቄ ያቀረብላቸው የአማራ ብሔራዊ ንቅናቄ ሊቀመንበር አቶ በለጠ ሞላ ምንም እንኳን እንደ ሀገር የበሽታው ስርጭት አሳሳቢ ቢሆን መመሪያው መውጣት የነበረበት የፖለቲካ ፓርቲዎች ኃላፊነት ወስደው ቅድመ ጥንቃቄ እንዲያደርጉ በማድረግ
በማረጋጋት የምርጫ ስራቸውን እንዲያከናውኑ ተብሎ ነበር ብለዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ የዘማይ በህራይ ጤና ኮሚቴ አስተባባሪ ሙሉ ዓለም ተገኘ ወርቅ በበኩላቸው አሁን ከወጣው ከ50 ሰዎች በላይ ይልቅ ያደረሻዎችን አቅም 50% ተብሎ ቢወጣ የተሻለ እንደሆነ ይናገራሉ። አክለውም ኢዜማ በጉዳዩ ላይ ከምርጫ ቦርድ ኃላፊዎች ጋር ውይይት እንደሚያደርግ ተናግሯል። ይሁን እንጂ ገደቡ ከፍተኛ ተጽዕኖ እንደሚያደርግ ገልጸው አይደለም የምርጫ ቅስቀሳ እጩዎችን በአንድ ላይ አሰባስቦ ለማወያየትም አዳጋች ሆነብናል ሲሉ አስረድተዋል። የህብረ ኢትዮጵያ የጽህፈት ቤት ኃላፊ ይልቃል ጌትነት በኮቪድ-19 ምክንያት ከ50 ሰዎች በላይ እንዳይሰበሰቡ መመሪያ መውጣቱን በተመለከተ ብልጽግና ፓርቲ ደግፉኝ እያለ ህዝቡን ለሰልፍ እያስወጣ በሽታውን በከፍተኛ ሁኔታ ካስፋፋ በኋላ አዲስ ገደብ ማውጣት መንግስት በደም ነፍስ እንደሚንቀሳቀስ ማሳያ ነው ብለዋል። ብልጽግና በአደባባይ ለመንግስት ድጋፍ በሚል ሲያስወጣና የበሽታው መስፋፋት ከግምት ሳያስገባ ወረርሽኙ ያገረዳ ከሆነ በኋላ እንደገና ገደብ ማውጣት እሱ ቅስቀሳውን ከሰራ በኋላ አሁን ፓርቲዎች ቅስቀሳ የለም ብለው ከምርጫው እንዲያፈገፍጉ ይመስላል ሲሉ ተናግረዋል። ሪፖርተር ለብልጽግና ፓርቲ አዲሱ መመሪያ በምርጫ ቅስቀሳቸው ላይ ሊያደርስ የሚችለውን ጫና አስመልክቶና መሰል ጉዳዮች ላይ የፓርቲው ተወካዮች ስለ ክልከላውና ገደቡ በቂ ውይይት ስላልተደረገበት ለመናገር እንደሚቸገሩ ገልጸዋል። በ8 ወራት ውስጥ 2.2 ቢሊዮን ብር ግምት ያላቸው የኮንትሮባንድ ዕቃዎች መያዛቸው ተገለጸ። ኢትዮጵያ ጉምሩክ ኮሚሽን ባለፉት 8 ወራት 2.2 ቢሊዮን ብር በላይ ግምት ያላቸው የኮንትሮባንድ ዕቃዎች መያዛቸውን አስታውቋል። ኮሚሽኑ ከሞያሌና ከሐዋሳ ቅርንጫፍ አመራሮች፣ ሰራተኞችና ባለድርሻ አካላት ጋር ከኮንትሮባንድ ቁጥጥር ጋር በተያያዘ ባደረገው ውይይት ከ2011 እስከ 2013 ዓ.ም ግማሽ ዓመት ድረስ ባደረገው ከፍተኛ የቁጥጥር ስራ በርካታና ትርጉም ያለው ውጤት ማስመዝገቡ ተገልጿል። ባለፉት 8 ወራት በተደረገው ቁጥጥርም 2.2 ቢሊዮን ብር ግምት ያላቸው አደንዛዥ እጾች፣ ህገወጥ የጦር መሳሪያዎች፣ የተለያዩ መድኃኒቶች፣ አልባሳት፣ የኤሌክትሮኒክስ ዕቃዎችን ጨምሮ የተለያዩ ከደረጃ በታች የሆኑና ያልተፈቀዱ ቁሳቁሶች መያዛቸውን ኮሚሽነሩ አቶ ደበሌ ቀበታ አብራርተዋል። የኮንትሮባንድ እንቅስቃሴ ለአገር ለውጥና ለኢኮኖሚ ፈተና በመሆኑ ሁሉም ባለድርሻ አካላት ሊቃወሙትና አንድ ሆነው ሊታገሉት እንደሚገባ ኮሚሽነሩ አሳስበዋል። በውይይቱ ላይ የተገኙት የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው በተለይ ባለፉት ዓመታት ወይም ወራት ግጭት ባለባቸው አካባቢዎች ህገወጥ የጦር መሳሪያ ግብይት ተጧጡፎ እንደነበር ጠቁመዋል። የተለያዩ ሸቀጣሸቀጦች በህገወጥ መንገድ የሚያቀርቡ ኮንትሮባንዲስቶች ዋናዎቹ መሳሪያ አቅራቢዎች እንደነበሩ አክለው በተለያዩ ቦታዎች ተዋቅሮ የሚሰራ የጸረ ኮንትሮባንድ ግብረ ኃይል ቁጥጥሩን አጠናክሮ እንደሚቀጥልም አስታውቀዋል። ውድ የሪፖርተር ቲም ተከታታዩ ዜናዎቻችን አበቁ። መልካም ጊዜ።